So I'm looking for a girlfriend. Oh, looking for a girlfriend? Yes. You can. So you can here? Really? Yeah, that's why I came here. 做稳定。 对。 有房有车，这辈子要有。像你们在中国生活，有存款，有点。现在就是，爱情不那么重要的。对对对对。嗯。Guys, hier lopen tijd, draaf het lijken, hoor. Salam salam, it's Ifam. Welcome back to my channel, Danny. Nee, this channel is gonna like, subscribe, share, and Marek Jamuru. In video, we make it about that. Almost that. I'm a subscriber. The channel, but I'm not my name is again. Guys, let's go 1,000 and she subscriber. ከዛ የተለያዩ ቪዲዮዎች የተለያዩ ብሎጎች ሰራላችኋለሁ ስለ ቻይና ላይፍ ስታይል ወይ ደግሞ ካልቸር የተለያየ ነገር ማወቅ የምትፈልጉ ከሆነ ይሄ ቻናል ለእናንተ ነው። ዛሬ በዚህ ብሎግ ላወራችሁ ያሰብኩት ወይ ደግሞ ላሳያችሁ ያሰብኩት ቻይና ውስጥ ትዳር የሚፈለግበት ወይ ደግሞ ወላጆች ለልጆቻቸው ሚስትና ባል የሚፈልጉበት ገበያ አለ። ላይክ እንደ ገበያ ነው። ሂዳችሁ ፎቶ ምናምን የልጆቻቸውን ያሳያሉ። እናንተን ስታትስ ጠይቃችኋል ምን አይነት ሰዎች እንደሆናችሁና ከተመቻችኋቸው ከተመቻችኋቸው ለልጆቻቸው ትዳር ያጣምሯቸዋል ማለት ነው። በጣም ብዙ የሚባልለት ማርኬት ነው። መጥቻ አላቅም በስንት ፍለጋ ነው ዛሬ ያገኘ ነው። ምን እንደሚመስል እዛ ሄደን እናያለን። በዛው ሚስት ካገኘን እንግዲህ እስኪ እንሞክር። ላይክ ሰብስክራይብ እያደረጋችሁ ወደ ማርኬቱ። ዛሬ የሚገርም ፀሐይ ነው ያለው ጋይስ። እንግዲህ ኤግዛክት ሎኬሽንም አላወቅነውም የት አካባቢ እንደሚገኝ ብቻ ነው የሰማ ነው። እዚህ በጣም ብዙ ሰው አለ። አይ ቲንክ ይሄ መሰለኝ እስኪ አሂድ ይሄ መሰለኝ። እንግዲህ እንደምታዩት በጣም ብዙ ሰው አለ። ታዩት ቦታ የትዳር ገበያ ወይ ደግሞ ሚስትና ባል የሚገኝበት ቦታ ነው። ቻይኖች ለረጅም ዓመታት ሲያደርጉት የነበረ ትራዲሽን ሲሆን አሁንም ድረስ ለልጆቻቸው ሚስትና ባል በመፈለግ ትዳር ያገኛሉ ማለት ነው። እንደምታዩት በቻይንኛ ነው እና ብዙዎቹ ላላነብላችሁ እችላለሁ። ዲስክሪፕሽን ነው ስለሚፈልጉት አይነት ሰው፣ የተወለዱበትን ጊዜ እዚህ ጋር እንደምታዩት ቁመት ምናምን አላቸው እና እስኪ ምን እንደሚመስል አሳያቸዋል። እዚህ ጋር እንደምታዩት እንግዲህ የተለያየ ዲስክሪፕሽን ያላቸው ሰዎች ናቸው። ፎቶም ያላቸው ይመስለኛል ወይ ደግሞ ስጠይቋቸው ፎቶ ያሳያቸዋል። ግን ቤዚካሊ እዚህ ጋር ስለ ሰውየው ቁመት ወይ ደግሞ ስለ ሴትዮዋ ቁመት፣ እድሜ፣ መቼ እንደተወለደች፣ ምን አይነት ስራ እንደሚሰሩ እና ቤዚክ ኢንፎርሜሽን አለ። ላይክ እንደ ዴቲንግ አፕ ነው። ዴቲንግ አፕ ላይ ፕሮፋይል ፎቶ እያያችሁ ስለዛ ሰው ኢንፎርሜሽን ታገኛላችሁ ማለት ነው። እና ኢንተረስትድ ከሆናችሁ ነው እንግዲህ ከፋሚሊዎቹ ጋር የምታወሩት ስለዛ ሰውየው ፐርሰናሊቲ፣ ምን አይነት ሰው እንደሚፈልግ ወይ ደግሞ ምን አይነት ሰው እንደሚፈልግ እና በጣም ብዙ ሰው ነው ያለው እዛ ጋር ድረስ ታየቻለ። ይሄ ነው እንግዲህ ማርኬቱ። ይገርማል። ላይ በጣም ብዙ ሰው ነው ያለው። ኒዮ ኒሸማ ቸክሽን ኒሸማ 86 ነው የተወለደችው። 1.7 ይላል እዚህ ጋር ቁመት። ታዩት ሰዎቹ እዚህ ጋር ያሉት ማሽ ሜከር የሚባሉት ናቸው። እነዚህ የተለያየ ሰው አላቸው ዲስክሪፕሽን። እንግዲህ ወይ ትዳር የሚፈልገው ሰው ነው የሰጣቸው ወይ ደግሞ ፓረንት ነው የሰጣቸው። እነዚህ ጋር ቁጭ ብለው ለዛ ሰው ትዳር ይፈልጋሉ ማለት ነው። ያ በቃ ቤዚካሊ በጣም ዲስክሪፕሽን ነው ያለው። ፎቶ ምናምን ያላቸው እስካሁን አላየውም። ቪዲዮ ሳይ ፎቶም ያላቸው ይች ነበረ። እስኪ ወደ ውስጥ እንግባና ካገኘው አሳያቸዋለሁ ፎቶ ያላቸው ምናምን። ይሄ ሁሉ ሰው እንግዲህ ትዳር ፈላጊ ነው። ቻይና ሀገር ላይ ባይ ዘ ወይ ትዳር ማግኘት ከባድ ነው። ምክንያቱም ሴቶቹ አሁን ላይ ማግባት አይፈልጉም። ብቸኛ መሆን ወይ ደግሞ ሳያገቡ መኖር ነው የሚፈልጉት እና ወንዶቹ እዚህ ሀገር ላይ ሚስት ለማግኘት በጣም ይቸገራሉ። ከዛ በዛ ምክንያት ከተለያዩ የፎሪን ሀገሮች ለማግኘት ምናምን ይሞክራሉ። ካልሆነም ደግሞ በብር ምናምን ያገባሉ ማለት ነው። ላይክ ብር ያላቸው ሰዎች ላይክ ሚስት እንደመግዛት አይነት ማለት ነው። እንግዲህ ፍቅር ነው ምናምን አረ ነው አይሜን ግን ትዳር መመስረት አለብን ብለው ሲያስቡ እንደዛ ያደርጋሉ። እና ጋይስ በጣም ብዙ ሰው ነው ያለው እዚህ ጋር እንደምታዩት። የሁሉ ኦልሞስት ላይክ ገበያ በሉት ኖርማል ገበያ ላይክ በጣም የምትገዙበት ገበያ ማለት ነው። የሁሉ ሰው እና እንግዲህ እስኪ ባል የሚፈልግ ካገኘ በዛው እድላችን እንሞክራለን።
ዛጋ መታቸው ያወሩ ነው እየተደራደሩ ይመስላል ሲንት ልግዛው ነገር አ አይ ምን በጣም ያስቃል ላይክ አይዲያው ግን ደሞ አሪፍም ነው መሰለኝ አሁን ኢትዮጵያ ለምሳሌ ፋሚሊ ሚስት ያገናኛልና ላይክ በዘመድ ወይ በሚተዋወቅ ሰው ያኛው ግን ላይክ ፋሚሊ እርስ በራሱ በማውራት ማምን ይሄኛው ግን የሚለየው ለስትሬንጀር ነው ገበያ ላይ አውጥተው እንደዚህ አይነት ልጅ አለን እንደዚህ አይነት ሪኳየርመንት አለን ያንን ኳሊፋይ ከሆናችሁ ያ ማግባት ይችላልላችሁ እና ልጆቹ ሁሉ ምርጫ ያላችሁ አይመስለኝም ፓረንቶች እዚህ መጥተው አሁን ለምሳሌ ባል ቢያገኙ የሚያገቡ ይመስላል ጋይስ እንግዲህ ብዙ ጊዜ ፎሪነር እዚህ የሚመጣው ለብሎግ ወይ ደግሞ ለቪዲዮ ስለሆነ ሊያወራችሁ አይፈልጉም አንዳንድ ሰው ብናወራ ደስ ይለኝ ነበር ምን አይነት ሪኳየርመንት እንዳላችሁ እስኪ ፈቃደኛ የሆነ ሰው ካገኘ እናወራለን ጋይስ ሄውሉ መታየት ትዳር ፈላጊ ነው እያንዳንዱ ሰው እያንዳንዱ ፔፐር መታየት ፔፐር ያን እያንዳንዱ ሰውን ዲስክሪፕሽን እና ምን አይነት ሪኳየርመንት እንዳላቸው የተጻፈበት ነው እዚህ ጋር መታያቸው ብዙዎቹ ማሽ ሜከሮች ናቸው ፓረንቶች አይደሉም how does it work it's after maybe okay. maybe now some body don't like pictures okay so after you ask them they will show you the picture of the person like yeah so I'm looking for a girlfriend. Oh, looking for a girlfriend? Yeah. You can. So you can here? Really? Yeah, that's why I came here. Very, 非常多啊. 非常多是吗? Yeah. 就是非常多. 就是他们得要求是什么? 你得要找一个就是在国外留过学的。 啊。对对。 然后要签。他们得户口, 有的人就喜欢。 外国人有趣的人啊，interesting boys 是父母的然后如果父母叫的话呢就是儿子能同意吗就是不一定如果儿子不同意的话没就算了吧对那概率很低是吗对如果父母像哪个人的话怎么办就是父母觉得这个人是很合适的但是孩子不喜欢那也就不可能因为 但有演员呀,演员。哦,对。对不对?没有演员的也话也不行。所以它是一个这种概率事件。啊,这样。啊,对对,但是我们要不断的努力。不断的努力,你来自哪里啊?我是埃塞俄比亚的。埃塞俄比亚呀?对。你在中国准备到上海定居? 啊,我来上海已经3年了吧。3年啊,读书,study,我在工作。 工作啊可以中国为了留住更多的人才也希望你们在这里边成家然后这个对这个国家做出更大的贡献是吧也能有机会你们可能回到你们埃塞俄比亚做过也可以把你们的国家建设的会更加美好对对那边中国人比较多就是可以住在埃塞俄比亚的啊他是他们在那边过一带一路的一个 一带一路的一个一带一路的一个一带一路的一个队员你们那边的建设啊各方面会更多一些对对对一下子看好几个人啊啊你叫什么名字啊你叫什么名字孙金伟孙金伟啊我叫李小龙嗯对李小龙我的英文名字是 Danny 啊 Danny 啊 李小龙啊李小龙是中国的武术那个我在埃塞俄比亚的时候学了跆拳道然后我就喜欢李小龙哦然后再去少林寺学学金刚掌是吗你学了吗 no 我学了一些但是不难吧啊少林寺进修河南少林寺好那我们就看一下吧谢谢啊 At least he gave us some information. እዚህ ጋር እንደምታዩት የጀርመን የእንግሊሽ የእንግላንድ ፍላግ አለ። እዚህ ጋር ደግሞ ፎቶዋ የልጇ ፎቶ አለ ግን ፌሷ ተጋርዷል ፊቷ አይታይም። አ ታይዋይ ጃው 所以就是另外一半
不是中国人，这都是中国人，他人在国外啊。你是外国人，人在中国啊，就是中国人。哎，然后你要找你当地的，是外籍的啊。啊，零零九十年七月出生，什么蛋？我二十六。不是，这是父母的要求或者孩子的要求。应该孩子跟妈妈一起协商的。你觉得这样找老婆或者？这就是找老婆，是吗？男，他本人不在，是吗？他的要求实际上是妈妈的要求或者爸爸的要求。你觉得这个好或者那个网络的那个 APP 上的比较好？ APP 上啊。可能虚假的好，这边至少真嘛，真嘛，他父母是真的嘛，是吗？啊、嗯哦，那边可能是网上他有的假的，说的结的婚说没有，说没结婚，有孩子说没孩子，什么都不知道。对，他这里可能他们便宜。你的中文还说的挺好的耶。你是印度啊？我不是印度。哪里？不是印度哪里？巴基斯坦，不是巴基斯坦。你觉得呢？你不是哪里的？不是印度的。卷卷毛就不是，不是印度的。不是印度的。我是埃塞俄比亚的。埃塞俄比亚。对，埃塞俄比亚是哪里啊？非洲。非洲的。哦，那你还跑到中国来，中文说的这么好。啊，这个很好，因为我们那边没有这种，然后我就。这里都是这样的，因为生活压力太大，你在这里打拼没时间，没时间，然后圈子又小，对，是吧？对，匹不匹配？这都是国内的吧？国内的，他有女儿他九九年的。你像外国人吗？他也三十六。你有女孩子吗？什么？女儿？女儿？你有女儿？朋友的。我有女儿，我有一个朋友。朋友哦。他是巴什么啦？好，我是埃塞俄比亚的。埃塞。什么埃塞？埃塞俄比亚。埃塞俄比亚。对，你认识埃塞？非洲了。非洲那边。我不知道，你一说就知道。好玩。你怎么理解啊？就是你怎么认识埃塞俄比亚？就是。他说你怎么知道他这个国家？对。埃塞俄比亚，我知道的呀。是吗？那个，因为我有一个朋友，他嫁到那个什么地方的？印度。埃塞俄比亚，埃塞俄比亚。忘记了，也是非洲的。啊、哦，怎么样？去那里嫁的怎么样？后来就回来了。哦，不好，不习惯。不习惯那里生活。是吗？嗯。也好找。那你学什么专业？对吧？啊、哦，我学了土木工程的。啊，挺好的。对，那时候现在我做。土木工程。哦，土木工程。对，我现在打电脑的工作。土木工程嘛，要搞设计的。哎。对。工程设计。施工的。工程设计。在这里好找。对。嗯他那个年龄小，二十六还早着呢。二十六，读大学了吗？我有大学毕业，他是幼教，幼教懂吗？幼教啊，幼儿教师，幼教师，幼儿教师。就是小朋友的老师。他的妈妈，他的妈妈嘛，在庙里面法师。法师挺好。在浦东的。哦，浦东，浦东啊。自己，他的妈妈给他买了一套房子。啊。但是呢。没有找到男朋友，我给他找了一个属龙的，他不要。他属什么的？庙里面呢，他讲究那个生肖。他属龙的，他工作稳定。对。有房有车，车也不一定要有。像你在中国生活还是有存款那个什么吗？有的、啊。对。所以现在就是，是啊，爱情不那么重要的嘛。对对对对，嗯，你觉得呢？爱情重要，爱情重要，但是如果面包也重要，这样对，这两样就只有这两样嘛，对吧？对对对，对吧？对对。好，啊，谢谢你们。那你就出来转一下，感受一下，然后自己向上，向上努力。እንደምታዩት በጣም ክራውድ ነው። እንግዲህ ሚስት ፍለጋ የሚመጣው ሰው ይመስላል። ወጣቶች አሉ፣ ብዙዎቹ ግን ትላልቅ ሰዎች ናቸው። ፋሚሊ ምናምን ነው እዚህ የሚመጣው ለልጆቻቸው ትዳር ፍለጋ።
እና እንግዲህ ትዳር የምትፈልጉ ከሆነ በዚህ አይነት ቦታ ነው ቻይና ውስጥ የሚገኘው ማለት ነው። ጋይስ እንግዲህ ማርኬቱ ይህን በጣም ብዙ ነው። በጣም ብዙ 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 ፎቶ ነው ያለው። በጣም ብዙ ሰው ነው ያለው እና አንዳንድ ሰዎች ለማውራት ሞክሬ ነበረ ሚስት እፈልጋለሁ ምናምን ብያቸው እና ተደጋጋሚ መጥቼ እንዳይ እንዲሁም ደግሞ ምንድነው ብዙ ነገር ነው የነገሩኝ። እስኪ ምን እንደምታስቡ ኮሜንት ላይ ጻፉልኝ። እንደዚህ አይነት ሚስት በእንደዚህ አይነት መንገድ የሚገኝ ትዳር አሪፍ ነው ብላችሁ ታስባላችሁ? እና እዚህ ሀገር ላይ የሆነ አስተሳሰብ አላቸው ሴት ልጅ ከሰላሳ ዓመት ካለፈች ቁሞ ቀር፣ ያ ብዙ ሀገር ላይ እንደዚህ አይነት አመለካከት አለ። ግን በዛ አላምንም። ጋይስ ለዛሬ የነበረን ብሎግ ይህን ይመስላል። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሸር በማድረግ የዚህ ቻናል ቤተሰብ ሁኑ። ስለ ቻይና የተለያዩ ላይፍ ስታይሎችን የተለያዩ ነገሮችን በዚህ ቻናል እናቀርባለን። በሌላ ብሎግ እስክንገናኝ ዳኒ ነኝ። ቻው።